ሄይ ጋይስ ናችሁ ወይ? እንዴት ናችሁ? ጆሮ ነኝ። ዛሬ ደግሞ ሌላ ቪሎግ ቪዲዮ ይዤላችሁ መጣሁ። ዛሬ እውነት ለመናገር ዝም ብሎ የቀን ቪሎግ ቪዲዮ አደርገዋለሁ፣ ግን አሁን እውነት ለመናገር ውጭ ወጥቼ ማለት ነው፣ ሱቆች፣ አንዳንድ ቦታዎች ሂጄ ተመልሼ መምጣቴ ነው። ቆንጆ ደግሞ የሆነች የተርኪሽ ካፌ አግኝቼ እዛ ቁጭ ብዬ ትንሽ ኤዲት ማድረገው ቪዲዮ ነበረ እና እዛ ኤዲት ሳረግም እዛ ካፌዋ ቁጭ ብዬ ኤዲት ላርግ ብዬ እዛ ቁጭ ብዬ ሻይን ጠጥቼ ባቅላባይን በልቼ መጥቻለሁ። ስለዚህ አሁን እሱን ፖርሽን አስገብቼ አሳያቸዋለሁ። ከዛ እሱን ካሳያችሁ በኋላ ደግሞ ከሰፎራ ሰሞኑን የገዛኋቸው የስኪን ኬር ፕሮዳክቶች አሉ፣ እነሱን አሳያችኋለሁ። ከዶሲየርም አንዳንድ ያነሳኋቸው በተለይ ለቤት ውስጥ የሚሆን አንድ አዲስ ያነሳሁት ሽቶ፣ ቆንጆ ሽቶ ሳይሆን የቤት ዲፊውዘር አለ። ስለዚህ እነሱን አሳያችኋለሁ። አሁን ታች ሻይን እያፈላሁ ነው እውነት ለመናገር። ስለዚህ ሻይን ይዤ ልምጣና ከዛ በኋላ እቃዎቹን የሰፎሮችን አሳያችኋለሁ። ለምኑ ሻይን እስካመጣ ድረስ ውጭ የነበረኝን ቆይታ አሳያችኋለሁ። አሁን እናንተ ደህና ናችሁ ወይ እንዴት ናችሁ የሚለውን ታች ኮመንት ላይ ንገሩኝ። እሺ ጋይስ፣ እኔ ድምፄ የሰማችሁ እርግጠኛ አይደለሁም፣ ግን የዛሬውን ቭሎግ ደግሞ ማለት ነው እንደዚህ ትንሽ የባዝ ከተማ ወጣ ብዬ አሁን ሻይና ባቅላባ እዚህ ጋር የተርኪሽ ኮፊ ሾፕ አግኝቼ ሻይና ባቅላባ ይናዝሽ እየጠጣው ነው። ኳር ትንሽ ያስፈልገዋል። እዚህ ቁጭልና ትንሽ ኤዲቲንግ አረጋል። ላፕቶፕ ይዤ መጥቻለሁ። ስለዚህ እሱ ሰራ አድርጌ መሄድባቸውን ቦታዎች አሳያችኋል። እዚህ ጋር ቁጭ እነዚህ በሙሉ ተርኪ ሄድኩኝ ጊዜ የገዛኋቸው ሻይ እቃዎች እሱን ያስታውሰኛል። እሺ ጋይስ፣ አሁን ሻይን ጠጥቼ ጨርሼ ወደ መጣሁበት ቦታ እየተመለስኩ ነው። ስለዚህ ቤት ስገባ ደግሞ አወራችኋለሁ። ሌሎች ሱቆች ገና የምንሄድበት አለ፣ ግን ከባለቤቴ ጋር ነው የምንሄደው። ስለዚህ ቆንጆ ነገር ካለ አሳያችኋለሁ፣ ከሌለ ዛሬ ቀኑ ሙሉ ይዘንባል ነበረ አየር ሁኔታው የሚለው ነገር፣ ግን ቆንጆ ፀሐያማ ቀን ሆኗል ማለት ነው እና በጣም ደስ ይላል ብታዩ። ለምኑ አሪፍ ቀን ነው። እሺ እንግዲህ ሻይን ይዤ መጥቻለሁ። መጀመሪያ ከሰፎራ ያነሳኋቸውን ነገሮች ላሳያችሁ። እውነት ለመናገር ያን ያህል ብዙ ነገር አይደለም፣ ነገር ግን የስኪን ኬር ፕሮዳክቶች እያለቁብኝ ስለነበረ ለስኪን ኬሬ የሚያስፈልጉ ሎሽኖችን አብዛኛውን ያነሳሁት። መጀመሪያ ይሄንን የክሊኒክ ድራማቲካሊ ዲፍረንት የሚለውን እሱ ይሄንን እኔ አብዛኛውን ጊዜ በተለይ ቆዳዬ ደረቅ እያለ የሚሰማኝ ከሆነ ይሄንን እጠቀማለሁ። ያን ያህል እንደዚህ ከባድ የሆነ ክሪም አይደለም፣ እንዲህ ልጥፍ የሚያለ ክሪም ሳይሆን ላይት ሆኖ ሁል ጊዜ ከድሮ ጀምሮ ማለት ነው አምኜ የምጠቀመው ክሪም ነው። ስለዚህ ይሄንን አልቆብኝ ስለነበረ በድጋሚ ይሄንን ተጨማሪ ቶፕ አፕ ለማድረግ ገዛሁኝ። ከዛ ደግሞ ይሄኛው አዲስ ነው እውነት ለመናገር፣ ግን አንዳንድ ጊዜ እንደዚህ አዳዲስ ሎሽኖች ወዘተ መሞከር እኔ አይከፋኝም። እውነት ለመናገር ሁል ጊዜ ሎሽኖች አሉኝ፣ ነገር ግን አዳዲስ መጨመር ወዳለ ምክንያቱም አንድ አይነት ሎሽን ብቻ አልጠቀምም እኔ ለፊቴ ማለት ነው። ሁለት ሶስት የተለያዩ አይነት ክሬሞች ነው እየቀላቀልኩም አንዳንድ ጊዜ ለየብቻ ዛሬ አንዱን ነገ አንዱን እያረኩ የምጠቀመው። ለዛ ነው ቆዳዬ ጥሩ የሚሆነው ብዬ አስባለሁ። ለምኑ አሁን ቆዳዬ ባለበት ደረጃ በጣም ደስተኛ ነው። የመጨረሻው ቆንጆ ሁኔታ ላይ ነው ያለው። ይሄ ደግሞ አዲስ ብራንድ ነው ልበል፣ አዲስ ስላችሁ ለእኔ ተጠቅም አላውቅም ከዚህ በፊት። ይሄ የሃይሉሮኒክ አሲድ ይሄ የፊት ሲረም ክሪም ነው እና ይሄ ደንበኛ የሃይሉሮኒክ አሲድ ክሪም ነው። ስለዚህ በጣም ጥሩ ይሆናል ብዬ አስባለሁ። ይሄ ሃይሉሮኒክ አሲድ ደግሞ ለፊታችሁ በተለይ ጥቋቁር ነጠብጣቦች ምናምን ካለባችሁ በጣም ጠቃሚ ስለሆነ እስቲ ይሄኛውንም ልሞክረውና ልየው ብዬ አሰብኩኝ። ይሄ 50 ሚሊ ሊትር ነበር። በነገራችን ላይ ሁሉ ነገር ታች ሊንክ አድርጌ አስቀምጥላችኋለሁ እናንተም ሄዳችሁ መግዛት እንድትችሉ። ሌላ ደግሞ ያነሳሁት ይሄንን የሮዝ ሂፕ ኦይል ነው። ይሄኛው የኢንኪሊስት የሚባለውን ብራንድ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም ታዋቂ ከወጡ ጀምሮ እኔ መጠቀም የጀመርኩት ፕሮዳክት ነው እና ይሄ ሮዝ ሂፕ ኦይሉ እና ደግሞ አርጋን ኦይልም አለ።
አርጋኖ ይላችሁ ዋጋውን በጣም ተመጣጣኝ ሆኖ እነሱ ለነገር ለፀጉሬ እጠቀመዋለሁ፣ ለቤቢ ሄሮች እዚህ ግንባሬ ላይ እጠቀመዋለሁ፣ ለፊቴ እጠቀመዋለሁ። የምፈልገው ቦታ ላይ በሙሉ ሳልሳሳ ዝቅዝቅ አድርጌ የምጠቀመው 100% የሞሮኮን አርጋን ኦይል ነው። ከዚ ደግሞ የሮሲፕ ኦይሉን እነዚህን ሁለቱንም አንስቻለሁ እላቸዋለሁ። ለጊዜው ከሰፎራ እነዚህን ያነሳሁት ለጊዜው እነዚህን ያነሳሁት ለምን ሲያስፈልገኝ በድጋሚ ሌሎች ነገሮቼ እስካሁን ድረስ ስላሉኝ፣ ባለፈው ለሰርጌም ጊዜ ብዙ በተለይ የሜካፕ እቃዎች የዛኔ በጣም ብዙ ገዝቼ ስለነበር አሁን ምንም አላስፈልገኝም ማለት ነው። ቀጥሎ የዶሴር እቃዎች ደግሞ ሳሳያች ከዶሴር ዛሬ እኔ 3 ሽቶ ያነሳሁት፣ ሌላ ግን አንድ የሩም ዲፊውዘራቸውን አንስቻለሁ። ምክንያቱም የዶሴር ሻማዎችን ከዚህ በፊት ሞክሬ ብዙ ጊዜ ብዙ አለኝ ማለት ለመናገር በጣም ነው መወዳቸው። ቤታችሁን የሆነ ሽቶ ነው የሚያሸትቱት። ይህንን ዲፊውዘራቸውን ግን ሞክሬ አላቅም። ስለዚህ እኔም አያመልጠኝም ብዬ ማለት ነው ይህንን የመሰለ ዲፊውዘር ነው። እንደምታዩት ፓኬጂንጉ ምኑ በጣም አሪፍ ነው። የመጨረሻ ያምራል እውነት ለመናገር። ይህም በተለይ እንደዚህ አዲስ ቤታችን ከከፋን በኋላ ለክፍል ይሄ ትልቅ ነው፣ ነግሯችሁም በጣም ትልቅ ነው ሳይዙ 100 ሚሊ ሊትር ነው እና ዋጋው የመጨረሻ አሪፍ ነበረ። ይሄ ሽቶ የሽታ ማለት ነው የአምበሪ ቼሪ ነው። ይሄኛው ሽቶ ራሱ አለኝ። ስለዚህ በጣም እንደምወደው ወረድ አውቃለሁ። እነዚህን የመሰሉት ያው የዲፊውዘር ስቲኮች አሉ። ስለዚህ ይሄን ማለት ነው ክፍሌ ውስጥ ያው ይሄን ካፑን ትከፍቶታላችሁ። ከዛ በኋላ ዲፊውዘር ስቲኮቹን ከታችሁ ልክ ይሄን የመሰለ እንደዚህ ታርጉታላችሁ ማለት ነው። አሁን ግን ይሄንን አሁኑን አልከፍተውም። ለምን ክፍሌ ማጽዳት ፈልጋለሁ። ሁቨር ማድረግ አለብኝ። ሁቨር አድርገውና በደንብ ደስት ምናምን አድርጌ አጽድቼው ከዛ በኋላ ክፍሌ ውስጥ ቁጭ አድርገዋለሁ ማለት ነው። ለምንም ይሄንን የዶሴር ሽጥን ዲፊውዘርንም ልሞክር ብዬ አነሳሁት። ይሄን በጣም እንደምትወዱት እርግጠኛ ነኝ። ታች ሊንክ አደርግላችኋለሁ። የቅነሻ ኮድም አለኝ የዶሴር። ስለዚህ እሱንም ታች ጽፌ አስቀምጥላችኋል። ይሄ ደግሞ ስጦታ ለመስጠት ራሱ እንዴት አሪፍ ነው ለመሰላችሁ። ሰው ቤት ገዝቶ ከሆነ ቤት ሙቭ አድርጎ ከሆነ ይሄን ማለት ነው እንደዚህ ለስጦታ ራሱ በጣም ቆንጅዬ የሚያምር ቦክስ ነው። ስለዚህ ይህንን ለራሳችሁም ለሰውም ማድረግ ትችላላችሁ ልላችሁ ነው። ከዛ ደግሞ እዚህ ጋር 3 ሽቶዎች አሉኝ እንደነገርኳቸው። መጀመሪያ የፍሎራል ላቬንደር ይሄንን አነሳሁኝ። ይሄም በጣም ቆንጆ ሁሉም ሽቶዎች ይሄኛውን ሞክሬ አላውቅም እርግጠኛ ነኝ። ስለዚህ አዲስ ነው ለእኔ የሚሆነው። ይሄ ደግሞ እንደነገርኳቸው እዚህ ጋር የፍሎራል ላቬንደር ነው። ይሄ ደግሞ እዚህ ጋራ ኖቱ ተሳስተ ሁለት እንትን የከተቱት ሁለት እንትን ነው የዋይሴሉ ነው። ይሄኛው የዋይሴል ሊብሬ ፐርፊም አለ አይደለ? የዋይሴል ሊብሬው እኔ እውነተኛው አለኝ እና ከየዶሴሩ ሞክረው አላውቅም። ስለዚህ ይሄንን እስቲ ልሞክረው እና ማነጻጸር ችላለሁ ልላችሁ ነው። ያኛው የዋይሴሉ ወደ ስንት ብር ለገዛሁት አላሰብኩም፣ ግን ከ150 ብር በላይ ነው። ስለዚህ ውድ ነው ልላችሁ ነው። እስቲ በጣም ተመሳሳይነት አለው፣ በጣም ተመሳሳይነት አለው። እውነት ለመናገር 150 ብር አውጥቶ ያንን አንድ ከ150 ብር በላይ 170 ይሁን 180 ይሁን እንደዛ ነው መሰለኝ፣ አላስታውስም አሁን። ግን ይሄ 15% ኮንሰንትሬሽን በጣም አሪፍ ነው። በጣም አሪፍ ነው ማለት ይሄን በ$30 ነው የምታገኙት፣ ከ$30 በታች የቀናሽ ፎሬ ስትጠቀሙ። ስለዚህ በጣም ቆንጆ ሽታ ነው ይሄ ማለት ነው። ከዛ ቀጥሎ ያነሳሁትኝ ደግሞ ይሄኛው ጭራሽ የለኝም ሞክር ደግሞ አላውቅም፣ ያለምንም ጥርጥር እውነተኛ ሽቶንም አላውቀውም እውነት ለመናገር። ይሄ ደግሞ የጎርማንድ ፓቹሊ ነው። ይሄኛውንም ታች ሊንክ አደርግላቸዋለሁ። መጀመሪያ ሽቶን አሽትቼ አስተያየት ልስጣችሁ፣ ከዛ በኋላ እንትን አደርግላቸዋለሁ። ይሄንን ይመስላል ጎርማንድ ፓቹሊ። ይሄን ደግሞ እስቲ ሽታውን አብረን እንመልከት። ኃይለኛ ነው ይሄ በጣም 18% ኮንሰንትሬሽኑ ኃይለኛ ከሆነ ለረጅም ጊዜ ላስት ያደርጋል። እሱን አስታውሱ። ይሄ እብድ ነው። ዩኒሴክስ ነው እንዴ? የሴቶች ብቻ ነው? በጣም ኃይለኛ ነው። ዩኒሴክስ ሳይሆን አይቀርም ይሄ፣ ምክንያቱም ይሄ ለወንድ ሽቶ ራሱ በጣም ይሆናል። ይገርማል። በጣም ኃይለኛ ነው። በጣም ቆንጆ ነው። ኖቱ ምን መሰላችሁ? ማንደሪን አለው፣ ቤሪስ አለ፣ ፓሽን ፍሩት አለው።
توب نوتوچ እነዛ ናቸው። ከዛ ወላ ሚድል ኖቱ ደግሞ ፓቹሊ ሃኒ ፕለም ቤዝ ኖቱ ደግሞ ካራሜል አለ ቫኒላ አለ ኮኮ አለ በጣም አሪፍ ነው። ኦ ዋው ኃይለኛ ነው በጣም ኃይለኛ ነው። ለዚህ ኃይለኛ ጠንካራ ኃይለኛ ስላችሁ አንዴ ነፍታችሁት በአጠቃላይ ክፍሉን የሚያውድ ሽታ የምትወዱ ሰዎች ይሄ ይስማማችኋል በጣም አሪፍ ነው። ዛሬ ደግሞ ሶስተኛ የመጨረሻ የነሳውቲን ዶሲየር የፍሎራል ቤሪስ የሚለው ነው። ይሄን ከዚህ በፊት ነበረኝ እርግጠኛ ነኝ የጆማሎን ጆማሎን ምን አይነት ቆንጆ ውድ ቶኑን ታውቃላችሁ። የጆማሎን ፒዮኒና ብለሽ ከሱ ተነስቶ የተሰራ ነው። ይሄኛውም 18% ነው ኮንሰንትሬሽኑ ስለዚህ ሃይ ነው። ይሄንን የመሰለ ፍሎራል ቤሪስ ኦ ይሄ ደንበኛ አበባ አበባ ነው የሚለው ስለዚህ በጣም አበባ በጣም ቆንጆ የሆነ አፕል ቤሪስ ሽታ የምትወዱ ሰዎች ይስማማችኋል። ለምንም እነዚህን በሙሉ ታች ሊንክ አድርጌ አስቀምጥላችኋል። ሄይ ጋይስ ታናችሁ ወይ እንዴት ናችሁ? ዲቦራ ነኝ። ዛሬም ደግሞ እንደዚህ ሌላ ቪሎግ ልጀምርላችሁ ብያሰብኩኝ። ምክንያቱም መሄድባቸው ብዙ ቦታዎች አሉ፣ ማረጋቸው ነገሮች አሉ፣ ለእናንተ ማሳየት መፈለጋቸው ነገሮች አሉ። ስለዚህ ይሄ እውነተኛ ራሴ ጸጉር ነው። በነገራችን ላይ ዞሮ አድርጌ ላሳያችሁ እንዳለ ነው ልላችሁ። አንዳንዶቻችሁ ዊግ ብዙ ስለማሳያችሁ ጸጉር የሌለ ሊመስላችሁ ይችላል። እንዳለ ነው ጸጉር አሁን ተኩሾ እንደዚህ ምርጥ አድርጌ ዳይሰን መተኮሻዬን ተጠቅሜ መተኮሻዬን ሳይሆን ማድረቂያዬንና መጠቅለያዬን ተጠቅሜ የኔ ጸጉር አድርቄ ለመተኮስ 2 ሰዓት ራሱ አልፈጀብኝም። አንዳንድ ጊዜ ሌላ ማድረቂያ ስጠቀም በጣም ለማድረቅ ራሱ ጊዜ ስለሚፈጅ እውነቴን ነው የምላችሁ ግማሽ ግማሽ ቀን አንድ ቀን አደርቃለሁ በሚመጣው ቀን ተኩሷለሁ። በዳይሰኔ ግን በአጠቃላይ ጸጉሬ ለማድረግ ማክሲመም 30 ደቂቃ ነው የሚፈጅብኝ። ቪዲዮ ሰርቼ ቆንጆ ሪቪው ሰጣችኋለሁ። አሁን ልወጣ ነው። መግዛት ፈልጋቸው ነገሮች አሉ። እውነት ለመናገር ለወንድሜ ባለቤት ስጦታ መግዛት ፈልጌ ነው አሁን የምወጣው። ስለዚህ እሱን ለመግዛት ልሂድና ማያቸውን ነገሮች አሳያችኋለሁ ማለት ነው። በኋላ ስመጣ ደግሞ ጥፍሬንም መስራት ፈልጋለሁ። ራሴ ጥፍሬን ለመስራት ወሰንኩኝ። ስለዚህ የምጠቀመውን ጥፍር ቀለምና ማድረቂያ ሁሉን ነገር አሳያችኋለሁ። እናንተም በጣም ይጠቅማችሁ ስለሚችል ለምንም አሁን ዛሬን ቀኑ በሙሉ አብረን ነው። እሺ ጋይስ፣ አንድ ፖስታ ቤት ሄጄ ድሮፕ ማድረገው ነገር ነበረ እና እሱን ድሮፕ አድርጌ አሁን ደግሞ እዚህ ሱቄ ፊት ለፊት ፓርክ አድርጌ ነው ያለሁት። ስለዚህ ውስጥ ልግባና ነገሮች መግዛት እንፈልገው ዋነኛ ለሲስተር ኢንሎዌ ወይ ደግሞ ለወንድሜ ሚስት ማለት ነው ለሰው ቆንጆ ቀሚስ ወይ የፈለኩት ብቻ የሆነ ነገር ቆንጆ ነገር ስጦታ ለመስጠት ፈልጌ ለእሷ አይታይ ታርጋለሁ። ከዛ በኋላ ሌላ የሚያምር ነገር ነው የሚፈልገው ነገር ካየሁኝ እገዛዋለሁ። ግን የምገዛውን ነገር አሳያችኋለሁ። ስለ ሱቅ ውስጥም ትንሽ ቀረጽ ቀረጽ አድርጌ አሳያችኋለሁ። አሁን አብረን ገብተን እንምጣ። እሺ ጋይስ፣ እንግዲህ እንዳያችሁ ሱቄ ዞሬ ዞሬ ማለት ነው ይሄ ተመልሼ መጣሁ። አንድ ነፊዎች የገዛኋቸው አንዳንድ ነገሮች አሉ። መጀመሪያ ቦርሳዬን እዚህ ጋር ላስቀምጠው ለጊዜው። የገዛሁትን ነገር አንዳንዱን ላሳያችሁ፣ ሁሉንም አላሳያችሁም ምክንያቱም ሁሉንም ማሳየት አልፈልግም። ነገር ግን ይሄ የምግብ ኮንቴነሮች ማለት ነው። ሳይዛቸው ተለቅ ያለ ስለሆነ እና ደግሞ ለአሁን ኬኬን ልቆርጥ አይደለም ኬኬን ቆርጬ አልነገርኳችሁም፣ ነግሬያቸውን አላላቅም። የሰርግ ኬኬ አለኝ እስካሁን ድረስ እና እሱን ቆርጬ ለእናቴ ልወስድላት ነው፣ ሼር ለማድረግ ማለት ነው። ኮርስ የሰርጉ ቀን በልተዋለች፣ ግን ብቼን አልጨርሰውም። ሲጀመር ባለቤቴ የፍሩት ኬክ አይወድም፣ ስለዚህ እኔ ብቻ ነኝ የምበላው እና ደግሞ ወዳለው እኔ በጣም ያን ያህል እውነት ለመናገር ሼር ማድረግ አልፈለግም። እኔ የሰርጌ ኬክ ነው ገባቸው አባባል ለምን የምንሄድ ኮንቴነር ውስጥ ቀንሼ ለእናቴ ለእህቴ ምናምን በዛ ርጌ ይዤላቸው ለመሄድ ይሄ ኮንቴነር ስላስፈለገኝ እነዚህን አንደኛዬን ሴቱን ገዛ ስለሚጠቅም ቤት ውስጥም ለነፊዌ የገዛሁትን ነገር ብታዩ እናንተ ራሱ በቃ እንዴት ኪዩት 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 የሆነች ነገር እንደሆነች ልነግራችሁ አልችልም። እሱን እኔ ብዙ ነፊዎች ነው ያሉኝ በነገራችን ላይ። ስለዚህ ይሄ ለአዲሱ ነፊው ነው እና ከ12 ወር እስከ 18 ወር ድረስ ማድረግ የሚችለው እንደዚህ አይነት 3 ፒስ ሴት ነው። እንደምታዩት ምንሻ ክራባት አላት፣ ይህን የመሰለ ቬስት አላት፣ ሸሚዝ አላት፣ ቁምጣ አላት። በጣም ኪዩት ነው። ለልጆች ልብስ መግዛት
كم ناس دستي نقر عندنا بل أم كنت سلوهنا لبسات شو هين المغزات دستي نبرا عند زمان هو ودنا شو يلي جوش لبس لهم لو ودي ولا مالت شرط ميتة كامو عون أني يا رب كنت لبس بات تكالي أرا تامس تيلي جوش لبس يوطال نقر كم بات تكالي راسو عند زيها الود دار لهم لما يلي جوش لبس ودن دهونا على كم لما نو نتبي هي بات أم كيوت نو ودو تي تكاموال بياسب عنو ليروش لناتي أنا نسوريوش زنبي يغزا هولات قونجو سلاي يهوي كذا لسيستري نوي مالات نبت أم ترو كمي سنبري في لكتين بزور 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 لاغن يالشاركم سلازي زنبي يهي هنن قونجي يهي ولا لسامر لزي فتا بلا مارجي بتشلو نكر ከሆነ ተወደደችው ይሄንን ዝም ብያነሳው ለስጦታ ባይሆንም ሌላ ስጦታ አረግላታል ምክንያት ይደስታ አሁን ለምን ለዚህ ከዛው ከዛው ወራጣው ነገሮች ከዛው ያ ሌላ ምን ከዛው ምግብ ከዛው አልሞይ ስለነበረ ይኖት ቤት ስክደርስ ድረስ እንትን አለን ብዬ ዝም ይመጣስ ይበላ አሁን የገና ኬክ ይላችሁ ነበር የሰርግ ኬክ ላሳያችሁ እሺ ኬክ ማለት ነው የሰርግ ኬክ አምስት ቲር ነበር አምስት አንድ ሶስት አራት አምስት ማለት ነውና በጣም ደስ የሚል ሁኔ በደስ የሚል በደስ የሚል ሁኔታ ኬክን የሰራችልኝ የባለቤቴ እናት ናት እና በጣም ራሱ የኬክ ኮርስ ወሰደች በጣም ብዙ የሰርግ ኬክ ወስሮ አይደለም ስራው ሐኪም ናት ዶክተር ናት ግን የሰርጋችንን ኬክ እሷ እንድትሰራ ፈለኩኝ እኔ ምክንያቱም እኔ በጣም ስፔሻል ይሆናል አስባችሁታል በጣም ስፔሻል ሆነ ነው በጣም ቆንጆ አድርጋ ነው የሰራችው ስለዚህ እሷ በጣም እንዴት እንደሚያምር መቁረጥ አልፈልግም መቁረጥ አልፈልግም ምን ይሻላል ይሄ እንደዚሁ ሳይበላሽ የፍሩት ኬክ ስለሆነ ማለት ነው አይፈልኩት የፍሩት ኬክ ነበር የፍሩት ኬክ ትራዲሽናል ፍሩት ኬክ ስለሆነ እስከ አመት ድረስ ይቆያል እና ሐሳቡ ምንድነው ልክ የአኒቨርሰሪ ላይ ተቆርሶ ለመብላት ነው ነገር ግን ነገርኳችሁ ባለቤት አውድም እና ደግሞ አዶናው ለናትና አላቶች ሼር ማረፍ ፈለኩኝ እነሱ በጣም ፍሩት ኬክ ስለሚወዱ ማለት ነው ስለዚህ ልቆርጣው ነው በጣም አበቦቹን ራሱ እነዚህ ማለት ነው የአይሲንግ አበቦች ናቸው የስኳር አበቦች ማለት ነው እዛው እስከታያችሁ እንዴት ያላንዱ ዲቴል ምርጥ አርጋ እንደሰራችሁ በጣም ቴንኪው ነው ለምን የላላ እቺ ናት የኔ የሰርጌቲ ማረንጓዴና ነጭ ነበር ስለዚህ ችንን የመሰለሽ አበቦቹ ላይ እንደዚህ እንዳሉ ነው ስለዚህ ከዚህ ላይ ማለት ነው ስላይስ አርጌ አንድ አበባም ጨምርላቸውና ልስታቸው ቀረፋርጌ ላሳያቸው አዙሬ አሁን ያለበት ይሄን የመሰለው ኔታ ነው መቁረጥ አልፈልግም ግን በቃ ልቁረጠው አያችሁ ሲያምሩ እያንዳንዱ ይሄን በጣም የሚገርም ነው ሁሉ ነገር ትሰራለች የባለቤቴ እናት እንደነገርኳችሁ ስራዋ ዶክተርም ሆኖ ይሄንም ትሰራለች ለራሷ ማለት ነው ለኢንጆይመንት ለስራ ብላ ለሰው ተቀጥራ ምናምን ሳይሆን በቃ ለፈን ይሄንን የኬክ እንደዚህ ኮርስ ወስዳ ይሄን ትሰራለች አበባ አሬንጅመንት ታረጋለች ሁሉ ነገር ታረጋለችና በጣም እኔም ብዙ ከሷ ማራለሁ ለላችሁ ነው በጣቃል አሁን ይሄንን ልቁረጥና ቀድም ያሳየዋችሁን ኮንቴነር አዲስ የገዛሁትኝን ሄጄ ልጠበው ይጥረብ በደንብ መድረቅ አለበት ኬኩን እንዳበላሽ ስለዚህ አጥቤ አድርቄ እቃ ውስጥ ከተዋለሁ ከዛ በኋላ እንደነገርኳችሁ ይጂዳለ ማለት ነው እናትና ለቶቼ የዛሬው ከተሱ ነው አሁን ለምን ሻይ ላፍላና ሻይ ለጣጣ ከዛ በኋላ ጥፍር ቀለም ልቀባ ነው ቀድም ነገራችሁ ነበር ከመጣቱ በፊት ምርጥ የጥፍር ቀለም አዲስ ያዘስኳቸው አሉ ጄል ፖሊሽ ናቸው ከነ ዩቪ ላይቱ ምንን አካቱን ያዘስኩት ስለዚህ እሱን አሳያቸዋለሁ ከዛ በኋላ ጥፍሬን እቀባለሁ ማለት ነው እሺ ጋይስ አዲስ አነሳዋቸውን ጥፍር ቀለሞች አሳያቸዋለሁ ብዬ ነበር የነዚህ ጥፍር ቀለሞች ከማዳም ግላም ከሚባለው የጥፍር መሸጫ ሁሉ ነገር አላችሁ እነት ለመናገር አርቲፊሻል ጥፍሮችም አሉ የሚሰኩት ማለት ነው ኒስቲኮን ግን እኔ ዛሬ ጥግሬንም ስለምቀባው እንደምታዩት አንደኛው ቦክስ ውስጥ እኔ የመሰሉ ጥፍር ቀለሞች አሉ ዛሬ መቀባት ያሰብኩትኝ ይሄኛው የይቱ ነው የከለሩስም አለ እርግጠኛ ነኝ አዎ
ይሄንን የመሰለ እዛ ውስጥ እንጃ ላይ ታይ ትችላል። ሁሉንም እኔ የመረጥኳቸውን እና እዚህ ቦክስ ውስጥ ያሉትን ታች ስፍራ አስቀምጥላችኋለሁ። ዋና ያነሳሁትኝ ቤዝ እና ከስር የምትቀቡት እና ከላይ ደግሞ የምትቀቡትን ሁለቱን አንስቻለሁ። እነዚህ እንደነገርኳቸው ጄል ኔል ፖሊሽ ናቸው። ስለዚህ ግዴታ ዩቪ ላይት መጠቀም ያስፈልጋችኋል። ልክ ጥፍር ቤት ሄዳችሁ ስትሰሩ ይሄንን እንደሚጠቀሙት ማለት ነው። እና እኔ ይሄ ለስንት ዓመት የምጠቀመው የዩቪ ላይቴ ነው። ይሄንን እጠቀማለሁ። ግን ሌላም ደግሞ ከዚህ ዌብሳይት ሁለት ቦክስ ነው ያገኘሁት። እንደምታዩት እንደነገርኳችሁ ማዳም ብላም ታች ሊንክ አድርጌ አስቀምጥላችኋለሁ። ሌላ ያነሳኋቸው እኒህ የመሰሉ ስቲኮን ኔሎችም አላቸው። በጣም በጣም ጥሩ እነዚህ። ይሄ ለየት ያለ ዲዛይን ስለሆነ ያምራል ብዬ ይሄንን አነሳው። አብሮ ደግሞ ማጣበቂያ ለብቻው እነዚህ ነገሮች አሉ። እዚኛው ቦክሴ ውስጥ ደግሞ ትንሽዬ ዩቪ ላይት ነው አለች። ስለዚህ እቺን የመሰላችሁ አሁን ስጠቀም ጥፍሬን ስቀባ አሳያቸዋለሁ። ወይ ስቀባ ወይ ተቀብቻ አሳያቸዋለሁ። ምክንያቱም እግሬ አይመስልም፣ እጄ እጅ አይመስልም። ስትል ስናውራ ለምን እቺ አሪፍነቷ የዩኤስቢ ናት። እውነት ለመናገር እቺን ሳልጠቀም አልቀርም። ዛሬ እንደውም እቺን እጠቀማለሁ። እቺ ማዳም ግላም የሚል ይህንንም ከዌብሳይቱ ላይ መግዛት ትችላላችሁ። ምርጥዬ ዩቪ ላይት ናት። እስቲ አውች፣ እንዴት ነው የምትከፈተው? ጥፍራችሁን ቤት ውስጥ መስራት የሚፈልጉ ሰዎች፣ እኔ በተለይ ውጭ መሰራት ማለት ነው፣ ጥፍራችሁ ሳይጎዳ ሳትቦረቦሩ። እኔ የሚያስጠላኝ አንዴ ሂጅ ከተሰራው በኋላ ይሄ የፎልስ ኔል ምናምን አድርጌ ማለት ነው፣ ከዛ እሱ ሲነቀል ጥፍሬ እግር ነው የሚመስለው። እሱን አልወደውም። ስለዚህ ራሴ ቤት ውስጥ መቀባቱን እመርጣለሁ። እውነትም ደግሞ ለመናገር ብዙ ብርም ሴፍ ታደርጋላችሁ። ምክንያቱም አላ ለምንድን ብቻ የምትፈልጉትንም ከለር ተቀብታችሁ ሊቀያየራችሁ እንደልባችሁ። ዛሬ ያነሳቸው ከለሮች እዚህ ጋራ ምርጥ ቢጫ፣ ምርጥ ምርጥ ቢጫ። ይሄንም ልቀባው እችላለሁ ልጄ። ይሄ በጣም ያምራል። ከሁለት አንዱ እንቀባለሁ። ከዛ በኋላ ደግሞ ምርጥ አረንጓዴ እና ምርጥ ሰማያዊ አንስቻለሁ። ስለዚህ እነዚህን አራቱን ከለሮች ከዛ ደግሞ እንደነገርኳቸው ይሄኛው ቤዝ፣ ከዛ ደግሞ የላይ ደግሞ ቶኮቱም አለኝ። ስለዚህ እነዚህን አሁን ጥፍሬን ከእግሬ ነው የምጀምረው። እግሬን ልቀባና ከዛ በኋላ እጄንም ደግሞ እቀባለሁ ማለት ነው። የመጨረሻውን ውጤት አሳያቸዋለሁ እንደሚመስል። ይሄን አብዛኛውን ጊዜ ራሴ ስቀባው ምርጥ ቆንጆ አድርጌ ከቀባሁትኝ ወደ ሳምንት ከሳምንት በላይ ይቆያል። እግሬ መቼም አይለቀ፣ እጄ ነው የሚለቀው። እጄ ቶሎ ያው ስለምጠቀመው ስለምሰራበት እግሬ እስከ ወር ድረሱ ላይ ይቆያል፣ እስካስለቀቁት ድረስ ይቆያል እነዚህ ጥፍር ቀለሞች። የእጄ ግን እንደነገርኳችሁ ከሳምንት እስከ ሁለት ሳምንት ድረስ ይቆያል። ምንም ስራ ማትሰሩና ቁጭ ብላችሁ የምትኖሩ ሰዎች ከሆናችሁ ከዛ በላይ ይቆያል። ነገር ግን ስራ ምሰራ ሰው ስለሆንኩኝ ከሳምንት እስከ ሁለት ሳምንት ደስተኛ ነኝ እንደዛ በመቆየቱ። እና ደግሞ አንድ ጥፍር ምናምን ነው መላጥ የሚጀምረው እና የተላጣውን ሂጄ በአጠቃላይ አንስቸው ድጋሚ እሷን ጥፍር መቀባት እችላለሁ። ለምንም መቀባት እንጀምር። ታች ሊንክ አድርጌላችኋል ሁሉ ነገር። እሺ ጋይስ፣ ከትንሽ ደቂቃዎች በኋላ ጥፍሬን ቀብቼ ጨርሻለሁ። የመጨረሻ ውጤት እንደዛ ውስጥ ይታያችኋል። ይህንን የመሰለ ነው ያኔ እንደነገርኳቸው የተጠቀምኩት። ትንሽ ነጭ ሆኖ እንደ ነጭ ነጭ አይደለም፣ ገባችሁ? በኋላ በጣም የሚያምር ነጭ ነው እና ይሄንን ይመስላል። ይሄኛው ገና እየደረቀ ነው ማለት አድርቄዋለሁ፣ ግን ሎሽን መቀባት አለብኝ ነጫጭ እንትን ስለሆነ ከቀባሁት በኋላ በጥፍር ማስለቀቂያ ጫፍጫፉን ሳስለቀቀው። ለምንም የመጨረሻ ውጤት ይሄ ነው። ቆንጆ ሆኖ አልቆልኛል ብዬ አስባለሁ። ለምን እግሬንም ተቀብቸዋለሁ። እጄን ከመቀባት በፊት እግሬን ተቀብቼ ምርጥ ሆኗል። አሁን ይሄ እንደነገርኳቸው አነሰ ቢባል አንድ ሳምንት ይቆይልኛል። ስለዚህ ዘና ብዬ ጥፍሬ እንደተሰርቼ መዋል መውጣት መግባት እችላለሁ። ስለዚህ ለእናንተም ታች ሊንክ አድርጌ አስቀምጥላችኋለሁ። እቺ ትንሿ ዩቪ ላይት ማለት ነው፣ ጠቃሚ ናት በጣም። እንደነገርኳችሁ ዌብሳይቱ ለማግኘት ትችላላችሁ። እንደዚህኛዋ ደግሞ ትራቭል ራሱ አብራችሁ ማድረግ ከፈለጋችሁ እንደዚህ ክፍት ዝግት ማለት ትችላለች። ስለዚህ ትመቻለች፣ በጣም ቀላል ናት። በእሷ ተጠቅሜ እንደዚህ ጥፍሬን ተቀብቻለሁ።